የራሳችሁን አስተያየት እየሰጡልና ነው ከቀረበልኝ ጋዜጠኛው ጥያቄ ከዚህ በኋላ ያለህበት የኑሮ ስታንዳርድ ዜሮ ብትሆን ምን ታረጋለህ ነው በቾ አገር ቤት ሞፈርና ቀንበራልኝ እሱን ሻይጃርሳለሁ ሰላቴን ሰግዳለሁ ዲኔ ላይ ጠንከር ሁኜ ያቋረጥኩትን ቁርአን እጨርሳለሁ አልኩኝ ጋሼ ደግሞ ማግኛ እንዳለ ማጣት አለ የሚለው ነገርም ተጀመረ እንደዚህ አይነት ቴክስ እንደዚህ አይነት ማባባል አሁን አይምሮ ያቀበለም ቢሆንስ ምን ይፈጠራል ማል ቢየት ገልደቆና ቆጣባለ ኖ አንደዚህ ሰዎች በጣም ቶፕ ሌቭል ላይ ደርሰው የሆነ ሰዓት ላይ ዜሮ የሚፈጠር ነገር ይኖራል ዜሮ ማይል አሉንም እንደማለን አቃለሁ ሆነ ዜሮ ነው ያገር ቤት ቢሆንስ እንዴት አሉንም እንጂ ስለማሁን ራሱ ለምን አሰብከኝ የማይገባው ነገር ብዙ ነገር እየተመካከርን ስለሆነ በቃ አለ መግባባት ላይ ተግባብተን እንለያይ ለምን ቢደረግ ባዳን ከብርም ባለፈ ሰዎች ሚስ ያደረጉትን ነገሮች እየተወያየን በየጊዜ እንደምናቀርብ ቃል ተገባብተን ነበር። እውነት ነው። ዛሬ ጀምረናል እንቀጥላለን። ብዙ ጊዜ የተለያዩ ሚዲያ ላይ ስንቀርብ ሙሉ ነገር ማውራት አንችልም። አሁን በእኛ ሚዲያ ግን ቁጥር 1 ቁጥር 2 3 4 ይያለን ህዝባችን እናስተምራለን። እንደና አስተማሪና አዝናኝ ቆይታ ለመከታተል እንዲሁም በቀጣይ በቢምንቴ ዩቲዩብ ቻናል የሚለቀቁ ፕሮግራሞችን በፍጥነት እንዲደርሱ ቢምንቴ የተሰኘውን ዩቲዩብ ቻናል ሰብስክራይብ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ እናመሰግናለን። መንሱር ጀማል ባላለው ተወልጄ ያደኩት ኢሉባቦር መቱ በቾ ገጠር ከተማ አንደኛ ደረጃ ትምህርት ቤት ተማርኩት መቱ ሁለተኛ ደረጃ ትምህርት ቤት ተማርኩኝ። እንግዲህ ሬን ራሴ ለማስተዋወቅ ይሄ በቂ መስለኛል። ከዛ በኋላ ደግሞ እኔና ምንቴ ምናወራውን ወሪያችንን እንቀጥላለን ማለት ነው። ባልከው መሰረት መጀመሪያ ቀን ስንገናኝ ለወጣቱ በጋራ ብዙ ነገር መስራት አለብን ለውጥ ሊያመጡ የሚችሉ በተለይ አሁን ወጣቱ ማህበረሰብ አይተ ከሆነ የሆነ የመቆዘም ነገር አይምሮ ውስጥ አለና ስራ የመስራት ነው። እውነቱን ለመናገር ስራ አጥ ለምሳሌ ስራ የለንም የሚሉ ወጣቶች ይገርሙኛል። አዳማ በሄድኩበት ጊዜ አዲስ ሆቴል እየገነባ ያለ ወዳጅ አለኝና ሲነግረኝ ይሄ ምንድነው ሌበር ሰራተኛ ሲፈልግ ለኮንስትራክሽን ብትል ለዌይተርስነት ለምን ብትል በጣም ነው የምንቸገረው አለኝ። እኔ አሁን ቢሮ የማይመጣ ሰው የለም ስራ ፈልግልን ይሄን አድርግልን ይሉናልና እንዳልከው ያኔ ከተዋወቀን በኋላ እስካሁን ድረስ ብዙ ነገሮችን እየተነጋገረ ነው። ፐርሰናሊ ያው ሚዲያ ላይ ይወጣ የማይገባው ነገር ብዙ ነገር እየተመካከርን ስለሆነ ከዚህ በኋላ ደግሞ ለወጣቶች የሆነ ነገር ፈጥረን በጎ የሚባል ነገር የስራ ድልም ይሁን አይምሯቸው ላይ የሚሆን ነገር እንግዲህ እንሰራለን ብዬ አስባለሁ። ብዙን ጊዜ ሰዎች እኔም ጋር ይመጣሉ ምን እንሰራለን ሁሉ እንዴት አትሰሩም ብዬ ስጠይቃቸው መነሻ የለንም ይላሉ። እኔ ደግሞ መነሻ አይምሮ የመጀመሪያ ሰው መነሻ አይምሮ እንደሆነ ነው የሚያምነው። ሰው መጀመሪያ አይምሮ ማድረግ ይችላልውን ነው በሰዎች ውስጥ ልንፈጥር ወደዚህ ሚዲያ ይመጣል። ብዙ ሰዎች ብር ሰጥተን ማየተናል ወጣቱ ግን ስራ የለም ይላል እንዴት ንምዝናና ያቃሉ። ማስተማር ቢቻል እናንተም ቢያደርጉ የበለጠ ጥሩ ነው እንችላለን። ቢቻል ሳይሆን አሁን እናስተምራለን የምርም እናግራለን። ብዙ ሰዎች ብር ስራ እንደማያሰራና አይምሮ ላይ ነው ትልቁ ጣውታ ያለው በህይወቴ ላይም ያየሁትን ነው ምናወራ እንጂ በማስመሰል አይደለም። ብዙ ሰዎች ሀብታም ሆኖ ሀብት ውስጥ ራሱ ማኖር የሚያቀታቸው ሁኔታዎች አይቻሉ። ሀብታም አሁን ብቻ አይደለም ጥሪ ምናረው ከሀብት ጋር ራሱ ተስማምቶ ማኖር ራሱ ነው ቻሌ ትምርት አለው እንድበታል። ከምን ቴብሌነር ሆቴሎች አንዱ በሆነው የባይ ኢንተርናሽናል ሆቴል አዳማ ይምጡና ይዝናኑ። ወደ ሆቴላችን ሲመጡ በልዩ መስተንግዶ እንቀበሉታለን። በሰለጠኑ ሼፎች ልዩ ጣዕም ያላቸው ባህላዊና ዘመናዊ ምግቦች ከልዩ መስተንግዶ ጋር እርሶን ይጠብቃሉ። ባህላዊና ዘመናዊ ሬስቶራንት፣ ንጹህና ምቹ የመኝታ ክፍሎች፣ የተለያየ ደረጃ ያላቸው ምቹ የስብሰባ አዳራሾች፣ የተለያዩ ኮንፈረንሶችን በመታሰናዳው አዳማ በየባይ ኢንተርናሽናል እርሶን እየተጠባበቁ ናቸው። ወደ ሆቴላችን ብቅ ብለው ይህንኑ ይመስክሩ። የባ ኢንተርናሽናል ሆቴል አዳማ። ወጣቶች ከኔ መማር ቢችሉ ብዬ ማስበው በብዛት ቁጣቢነትን በብዛት ወጣቶች አሁን በዚህ ሰዓት ቁጣባ ላይ ብዙም አልተሰራም። ለሚያስፈልግ አሁን ብዙ ጊዜ እኔንም ጨምሮ ለሚያስፈልገን ነገር ሳይሆን ለምንፈልገው ነገር ነው ብዙ ጊዜ የምናወጣውና በተለይ ወጪ ላይ ቁጣቢ ዜጋ መኖር አለበት። አግባብነት ባለው ነገር ላይ ወጪ ማውጣት መቻል አለበት። አለበለዚያ በሚሆነውም በማይሆነውም በተለይ የሆነ ስታንዳርድ እስኪደርስ ድረስ የሆነ ኢንካሙ ከፍ እስኪል ድረስ የሆነ ገቢ እስኪኖረው ድረስ ገንዘብ ላይ በጣም ጥንቃቄ ማድረግ መቻል አለበት። ቁጣቢ ዜጋ እንዲኖር የበለጠ እኔ ፐርሰናሊ ወጣቶች ቁጣቢ እንዲሆኑ ለነገ ተስፋ ራይ ጎል እንዲኖራቸው የሚል ነገር ከኔ እንዲማሩ እፈልጋለሁ። እኛ ሀገር ብዙ ደሞዝተኞችን ማቃለሁ፣ ብዙ ሰራተኞችን ማቃለሁ። ገንዘብ ማግኛ ሲጀምሩ የመጀመሪያ ጭፈራ ቤት እንዴት እንደሚዝናኑ ሪል የእድገት ጸር። ዱሮ ወደ ቢዝነስ እያገኘው በርክ ቁጥር በቁጠባ ባልኮ መሰረት የመጀመሪያ ደሞዝ ሲያገኝ ለሁለት ሶስት ወር አዝቤዛ አድርጌ ሁለተኛ ላይ ደሞዙ ራሱ ሙሉ ሴቭ ይሆናል። ያኛንም ተመልሼ የሆነ ሀፍ አስቀምጬ እንደዛ ነው
برو ما صدق هون انا انت زاري اندفلك بنزنانا يا 10000 100000 100000 200000 غبي سينوري 10000 20000 بتاوتا من معناتها كباهر لاي በማን ካንዴ ማውዘል ፈረንጆች ኑሯቸው ያቃሉ በላይፋቸው ልክ ነው ፕላንድ ናቸው አላግባብ ወጪ አያወጡም የሚያስፈልገው ነገር ብቻ ነው የሚያወጡት እንጂ ለሚፈልጉት ነገር ብቻ አይደለም ያ ስለዚህ ችግራችን እኮ ለምንፈልገው የምንፈልገው ነገር በጣም ብዙ ነገር ነው የሚያስፈልገን ነገር ደግሞ ለህይወት ለመኖር ግን ብዙ ወጣቶችን አይተከወነ ለሚያስፈልጋቸው ነገር ሳይሆን ለሚፈልጉት ነገር ነው የሚያወጡት ምልክ የሰው ልጅ በቃ ኒድስ የሚባሉ ነገሮች አሉ አይደለ ከመልበስ ከመጠጣት ከመኖር ጋር ተያይዘው እሱ የግድ የሚያስፈልገው ነገር ስለሆነ የግድ ማውጣት አይደለም የፍላጎት ግን ሁሌም ትፈልጋለህ በቃ ለክጀሪ ነገር ይደ ለምሳሌ እኔ ስካይላይት እጄ መሳሰባላ 2000 1500 ምናምን ነው ለአንድ ሜ ነው ማለት ያ 10000 ብር ደሞዝተኛ ሆነህ ግን ሁለቀናት በላም ነው ብሩም ስለማይበቃ ያ ብቻም ሳይሆን ምንድነው በተቻለ መጠን በተቻለ መጠን በቤት ማብስሉ ይበላስ በቤት በየቀኑ በየቀኑ ወጣቱ ከሚያገኘው ገንዘብ ከሚያገኘው ደሞዝ የሆነ አይ ዶንት ኖ ባንኮቻችን ላይ እንደዚህ አይነት ሲስተም ይኖር አይኖር አላውቅም ይሄ ብሎክ አካውንት የሚባል አለ አይደል 50 ብር ይሁን 100 ብርም የማታነሳው ኤቭሪዴ የሆነ ነገር ቁጣቢ ነገር ብታደርግ ከ10 አመት በኋላ ከ5 አመት በኋላ ከ3 አመት በኋላ እኔ ብዙ ጊዜ ለወጣቶች ምንድነው የምነግረው በአንድ ስራ ላይ ብቻ ዲፔንድ አትሆኑ ነው የምለው አንድ ስራ ላይ ብቻ ይዞ የሆነ ቦታ ላይ አሁን ለምሳሌ መንግስት ሰራተኛ ሆኖ የመንግስት ስራ አለ ኦፍ ኮርስ መንግስት ቀጥሮ ያሰራው ነው በፕሮፌሽን በሞያው ማስተዋቂያ አውጥቶ በትክክል ደሞዝተኛ ነው አታቀውም በሆነ ሰዓት ወይ ያ የሚፈልገው ነገር ሊቆም ይችላል ወይ መንግስት ያንን ነገር አይፈልገውም ሊያባረር ይችላል ወይ አንተም የሥራ ችግር ተፈጥሮ ልትባረር ትችላለህ ስለዚህ ምንድነው ሁሌ ሪኮመንድ ማደርገው በሚያገኘው አጋጣሚ ትዳር ካለው ሚስቱ ስራ ከሌላት የሆነች ትንሽ ነገር ክሬት አርጎ ከሚስቱ በሚስቱ በኩል የሆነ ገቢ ማምጣት ዛትስ ዋይ አንድ ስራ ላይ ብቻ ሳይሆን ካንድም ሁለት ነገሮችን አንድ ላይ መስራት የሚቻልበትን ነገር በትርፍ ሰዓቱ የሆነ ነገር ክሬት አድርጎ የሚሰራበትን ወይ በባለቤቱ ትዳር ከሌለው ራሱ ሰዓቱ ማኔጅ አድርጎ ለምሳሌ አይተከወረ ብዙ ስራዎች ከ11 ሰዓት በኋላ ፍሪ ነው በቃ 11 ሰዓት ላይ ቤት ከመጥተት 11 ሰዓት ላይ እስከ ምሽቱ 6 ሰዓት ሊያሰራ የሚችል ዋቴቨር ለምን ዌተር አይሆንም ለምን ጽዳት አይሆንም ራስን ዝቅ አድርገ በትርፍ ሰዓት የምትሰራው ነገር ደሞ ካለ ገቢ ነው ማለት ነው አይተ እንደሆነ ባለፈው ብር በትንስል አፍታም ብር አይበትንም ይሰበስባል እንጂ አውነት ነው ላንድ ብር ላንድ ሳንቲም ዋጋ የሚሰጥ ነው አፍታ ግን ብዙ ሰዎች አፍታም ብር የሚበትናል ነው እኛ አፍታም የማይበትን ከሆነ ሌላ ሰው ለምን ይበትናል ስለዚህ እንደዚህ አይነት ነገሮችም ልሰመርበት ይገባል ብዙ ቤቶችን ሄደ ኢንተርቪው አርክ ማን ይሰራል ማን አይሰራም እንግዲህ ምንድነው ለወጣቱ ከኔ የህይወት ተመክሮ ለማስተላለፍ የምፈልገው እኔ ምንድነው በኔ ፐርሰናሊ ከራሴ ብቻ ሳይሆን እኔ ከጓደኞቼም ከአብሬው ከመውለው የህይወት ታሪክ ትምህርት አገኛለሁና አንድ ካናዳ የሚኖር ወዳጅ አለኝና የጽዳት ስራ ይሰራል እንደዚህ አለለን አንተ ካናዳም ስለማታውቀው ይሄ ጽዳት ነው አበሻ ብዛት ጽዳት ነው የሚሰራው ጽዳት ባለቤት ነው እሱ ግን ሰራተኞች አሉት በሆነ ሰዓት ላይ ምን ነገረኝ በጣም የሆነ ታፍኖ የቆየ ቤት በጣም በጥሩ ክፍያ ጫራታ ሰጥቶኝ አለ ለሰራተኞቼ ስነግር ማንንም ሰው ገብቶ ፍቃደኛ በቃ ስራን ተዋለን እንጂ አንገባም አሉኝ አለ እንግዲህ እሱ ባለቤት ነው በጣም ብዙ ሰራተኞች አሉት የግድ አስገድዶም ስሩ ማለት ይችላል ካልሆነም ተውላቸው ይችላል ስራው እንዳያመልጠው ራሱ ማስክ ምን አርግ ያለ ራሴ ገብቼ አጽድቼ ፋይናል ሽታው ከወጣ በኋላ ሰዎች መተው ያኔ ቼክ ያረጋሉ ያ ሰሩት አለኝ ምን ይሄ ምንድነው ለኔ የሚያስተምረኝ ነገር ብዙ ጊዜ እኔ አሁን አገር ቤት ይያለው አባቴ 3000 ብር ሰጥቶኝ ነው ቡና መነገድ ጀመርኩት ቡና ስነግድ 18 ኪሎ ሜትር በግሬ ነው ፈረሱን ተከትዬ መሄደው ፈረስ ላይ የጫንኩ ማለት ነው ከዛ በኋላ ያቺን ሽጬ ደግሞ ጫው ገዝቼ እመለሳለሁ ያቺ ጫው ቅዳሜ ገበያ ቁጭ ብዬ በሲኒ ቸረችራለሁ አሁን ያለው ጄነሬሽን ግን አሁን ያለው ወጣት ግን ባንዴ ሀብታም መሆን ነው እንጂ የሚፈልገው ከታች ፈረስ አይፈልግም አዎ ይሄ እንደዚህ አፕሮስቱ መሄድ አይፈልግም በነገራችን ላይ ለታሪክም ራሱ አሁን እኔ ለኔ በቃ ፕራውድ መሆንበት ነገር ነው በግሬ እጄ በፈረስ ላይ ጭኝ መጨረሻ ላይ ደግሞ ለይቃ ምትባል ከተማ አለች ቅዳሜ አልተሸጥ ካለ ለይቃ ድረስ ሄጄ ሽጬ ደግሞ ፈረሱ ላይ ተሳፍሬበት ኢን ፕሮሰስ አደርገው ከዛ በኋላ ትንሽ ብር አግኝቼ አሮጌ መኪና ገዝቼ መኪናው ተገልብጦ በቃ ሹፌር ሆኜ ደግሞ ተቀጥሬ 10 ብር 20 ብር አበል እንግዲህ አስቡ 10 ብርና 20 ብር አበል ያ 1000 ብር ደግሞ ወስተኛ ምናምን ለሁለት ለሶስት ወር ተቀጥረስ ሰራ ይሄን ለኔ ፕራውድ ያደርገኛል ለምን ምትለኝ አሁን ያለው ወጣት አሁን ዛሬ 10 ሚሊዮን ብር አግኝቶ ዛሬ ነው ሀብታም ሆኖ ዛሬ ሆኖ እንዳንተ ሌክሰስ እንደዚህ ሀመር መንዳት ነው የሚፈልገው እንጂ ያን ፕሮስት ማለፍ አይፈልግም በነገራችን ላይ በህይወታችን ታሪክ የሆነ ጊዜ ይሄን እኮ ሰርቼ ነበር እኔ
ህይወቴ እኮ እንደዚህ ነበር ይሄን ዝቅ ብዬ ራሴን ለመቀየር ይሄን አርጋለሁ የምንለው የውንም እናውራው ታሪክ ሊኖር ይገባል ከዛ በተረፈ ዛሬ 20 ሺህ ብር 30 ሺህ ብር በሆነ አይነት ሁኔታ ሰው ማግኘት አቅተው ለምን መሰለ ወይ ሶሻል ሚዲያው በስቷል በየቦታው ሰው የሚረዱ ሰዎች ተፈጥሯል በዚህ አጋጣሚ ሶሻል ሚዲያን ሰው ለመርዳት ማህበረሰቡን ለመጥቀም የሚጠቀሙበት በጣም ብዙ ብዙ ሚሊየነሮች ተፈጥሯል ስፔሻሊ በቲክቶክ በጣም ብዙ እንደርሰው ቢግ አይደረሰ የለም እንጂ አዎ ኤም በጣም ብዙ ሚሊዮን ተፈጥሯል ይሄ ለማለት የፈለኩት ምንድነው 20 ሺህ ብር ይዘመተ ምንቴጋ በቃ የ10 ሺህ ብር የ30 ሺህ ብር ትክክለኛ ፕሮጀክት ነግሮ መንሱርን በሆነ አጋጣሚ አግኝቶ ትክክለኛ ፕሮጀክት ነግሮ ያ ሰው እየሰርቶ እንደሚቀየር ካመንክበት 10 ሺህ ብር ኢትስ ናቲንግ ለኔና ላንታውን 10 ሺህ ብር ጨምረ የሆነ ሰው ህይወት ከፍ ማስደረግ ያ ሰው ግን በ30 ሺህ ብር የሚሰራውን ስራ ዝቅ ብሎ መስራት አይፈልግም ራሱንም ደግሞ በዛ ሌቭል ማየት አይፈልግም እንዳንተ Lexus V8 መንዳት ይፈልጋል እንዳንተ ባለ ሆቴል እንዳንተ ባለ ምን መሆን ይፈልጋል ባንዴና ወጣቱ ማህበረሰብ በተለይ ዝቅ ብሎ ከመስራትና በትንሽ ነገር መቀየርን ሂደት ሊኖረው ይችላል የሆነ ፕሮሰስ ሊፈጠር ይችላል ከዛ በተረፈ ግን ዛሬ አንተ ደረስክበት እኔ ደረስኩበት ብዙ ሀብታም እንደላቸው ሰዎች ይደረሱበት ለመدرس የግድ የሆነ ስቴፕ ሊኖርም ይገባል እኛ አሁንም ገንዘብ በጥንቃቄ ነው እናወጣ ገንዘብ ያላግባባ እናወጣ አይደለ በሚክንያስ ነው ከዚህ በፊት በተለያዩ ሚዲያ ላይ ያው አውርቻለሁ ከግብርና ጀምሮ ከብት ከመጠበቅ ጀምሮ ከእርሻ ጀምሮ ከኩትባት ጀምሮ እንዴ እሺ ኦሬዲ ውጣውረድ አልነበረ እኔ አሁን ድህነትን በቪዲዮ አል ሳይሆን የድህነት ጥግ ያየው ሰው ነኝ ድህነቴ ተመችቶኝ እየኖርኩ ነው የሚል ሰው አጋጥሞ አቅ በቃ ተስማምቶኛል እኔ ድህነቴ ምን አገባኝ ነው ድህነት ይሻለኛል ምሉ ሰዎች አሉ ምን ድህነት እንዴት ድህነት ይመቸዋል ሰው ምን ማለት ነው እኮ በጣም ነው የሚገርመው ንጹህ ድህነት የምባል ያለኝ ድህነት ራሱ በሽታ ነው ድህነቱ በቃ ተመችቶኝ እየኖርኩ ነው እኔ ለምን እንደሆነ ተነካካኝ ይላል አሁን አንዳንዴ ኮሜንት አያለውና በጣም ፈን የሚያረጉኝ ኮሜንቶች ላይ አንተ ሽቶ ትረጭብናል እኔ ግን ድህነቴ ተመችቶኝ በቃ እየኖርኩ ነው በዛው ሽቶ ስላልክ ስለ ሽቶ ላውራና ብዙ ሰዎች እኔም ውስጥ ያው አንተ በሚዲያ ስላሳወቅ ነው እንጂ ሽቶ ነጭ ልብስ ላይ እንዲያስጠግቶ ሲያረጉ መንሱርን አጠይቁም ነው ለው ምክንያቱም ብዙ ሰዎች ሽቶ አነፋፍራሱ ማያውቁት በዚህ በጣም ነው የሚያመሰግነው ምክንያቱም ሽቶ አነፋፋለው እንዴት እንደምነፋ ምንም ልብስ ይሁን እንደ ዶዶራንት እንዲ አይደረግም ሽቶ ከሩቁ ነው መሆን ያለበት አይደለ ከሩቁ በዚህ ትልቅ ብራንድ ነው ስለዚህ ልትመሰገን ይገባል ሞር ሰዎች ብዙ ሰዎች የሆነ ፈላጊ ነው ችግር ጋር ተስማምቶ አሁን እኔ ብዙን ጊዜ ወደ ምክር የመጣነው ምንድነው ገበሬ ራሱ መሬት ሲያርስ እኔ ገበሬ ስለነበር መሬት ሲያርስ አለስልሶ ምናም ብሎ ነው ይሄን ምራጨው ባለሰለሰ አፈር ላይ ወይም ይሄን ብቻ አንተም ይበቅላል ብዙ ሰዎች አይመሯቸው ደረቁ ናቸው ማደግን ሳይፈልግ ግን አንተ ያንተን የበሰለውን ለማብላት የሚፈልግ የተዘጋጀ ህዝብ አለ የሚተቹ ሰዎች ማለት የበሰለን ሁሌ የበሰለን ለማደግ ቻሌንጁ ሳይልፈው ቻሌንጁ ሳይልፈው አሁን ብዙ ጊዜ ብር ስጠን ብር ስንሰጥ ያው ተሰጣለ ቴንክ ዩ ያው ሰው ባያመሰግነ ምን ስለሰጣቸው ህዝብ ላመስግነ እኛም በግልጽም በስውርም እንሰጣለ ግን ስንሰጥ አይምሮ ምንድነው ሲፈቅድ ግን አንዳንድ ሰዎች ማስራት የሚገባቸውን ስራ ነው የምትለው ተዘጋጅ ነው የምትለው እንጂ ይለመነው ሁሉ አሰጥም እነቱን ለመናገር ምን እንዳልከው ከብር ለሰው ከመስጠት አይምሮ ላይ ማስራት ቢቻልና አይምሮ አምኖበት በትንሽ ነገር ራሱን መቀየር እንደሚችል በትንሽ ገንዘብ ተነስቶ መቀየር እንደሚችል ማስተማር ቢቻል የበለጠ ይሆናል አሁን አንዳንዴ ምን አለ መሰለ ወጣቱ 1 ሚሊዮን ብር ሎተሪ ቢወጣለት አልተዘጋጀም ለምን በህይወት ላይ እድልና አጋጣሚዎች ሁሉ የሚከሰታሉ ጠዋት እነሳለ ከንቅልፍ ወቴቨር ስራ ይኖርሃል ወይ ነገር ትንቀሳቀሳለ በውሎ ከጠዋት ጀምሮ እስከ ማታ ድረስ በህይወት ላይ የሆነ ነገር ይፈጠራል ከሆነ ሰው ጋር ተተዋወቃለ ለህይወት መነሻ መለወጫ ሰበብ ይሆናል ማለት ነው ያ ሰው ስለዚህ ያን እድልና አጋጣሚ ለማግኘት ሁሉም ኔትወርኩ ላይ ትራኩ ላይ መኖር አለበት ያ ሰው ማለት ነው 1 ሚሊዮን ብር ቢያገኝ እርግጠኛ ሆኜ ነው የምነግርህ ያቺ ጋር ነው የሚሄደው የመጠጡ ምናምን ቅድም እንዳልነው እንጂ አልተዘጋጀበትም የግድ ያ ብር የተዘጋጀበት ጭፈራ ቤት መዝናኛ ቤት አይመረው ስለነበረው የት ልዝናና ያቺን ብር የሚያጠፋበት ነው እንጂ ያቺን ብር ወደ ለማታም ድቶ አትርፎ ይበለበት
እንዴ ማብረሰቡን ራሴም ለቀይር ብሮ ተዘጋጀ ነገር ይለምና አሁን ባንክ ውስጥ ዘክረም የሆነ ሰዓት ላይ ብሮ ይኖር ይችላል ዛሬ ግን ካልተዘጋጀንበት መቼም ለናጠፋው እንችላለን ብሩ ማለት ነው እኔ ብዙም በዚህ መጋጣሚ የሚነግሪ ብዙ ሰዎች እንዴ ነው ስል ስራ ለማሰሩ ስራ የለም ይላሉ ስራ የለም ያለ አይምሮ ስራ አለ ለምን አይደለም ይከብዳል ስራ የለም ነገር ካልቀየረ ልክነ የለም ብሎ ለራሱ ከሚነግረው ስራ አለ እንዴት አድርጌ ላግኝ ብሎ ቢያንኳኳ ይተሻለ ነገር ይሆናል በዚህም ሊጨምርላ ካፍታም ሀፍታምን እየተቸ ሀፍታም ለማሆን እንዴት ነው ወደ ሀፍታም እንትነውሽ አ ትችት ምሳሌ እኮ ስንታመድ ይተቻ ሀፍታም ለማሆን እየፈለገ ስቴፑን ይጠብቆ ትላልቅ ፕሮጀክቶችን እየሰራ ትላልቅ ስራዎችን እየሰራ አገር እየቀየረ ነው ስለዚህ ሀፍታምን ለማሆን ሀፍታም መተቻ ተለበደው ኦፍ ኮርስ ለምን ተቻለ ወደ ምትሄደው መሄጃን እንደ መንገደ ነው እኮ እንዴት ተቻለ እኔ አንዱ ሀፍታም ስታች ምን አልኩት አቃል ቆይ ሀፍታምን ሀፍታም ሆነ ታቃለ ያልኩት አላቅ ማለት እንዴት ተቻለ ያለው እኮ ታቡን ሙክረና ይወለ